ካፕ ወምለ ላይ ከሰባ ስድስት ቀናት በፊት የፈጸመውን ገድል ብሉ ፕሪንቱን መልሶ አገኘ። ሊቨርፑል ጀርገን ክሉብ ለመጀመሪያ ጊዜ ኤፍኤ ካፕ ዋንጫውን አነሱ። ለአራት ዋንጫ ሄደው የመጀመሪያውን ሁለት አሳኩ። ቀሪ ሁለት አላቸው። አንዱ በማንቸስተር ሲቲ በንጥልጥል ላይ ነው። ሜይ 28 ግን ፓሪስ ላይ በስታድ ደ ፍራንስ ላይ አይፍል ታወር ጫፍ ላይ ሆኖ ለሚያያቸው አስደናቂ መልእክት የሚሰጡበት ሌላ ድል አላቸው። እናም ሊቨርፑላውያን ቀዮቹ አው ሳዲዮ ማኔ ጀርገን ክሉብን አክፈው ስመው ያዝናኑት ነው። ግን ደካማ ፔናልቲ ነው የመታው። በእውነት ፔናልቲ ስታታል ትክክል ነው። የመታበት ሁኔታ ግን እጅግ ደካማ ነው። ባለፈው በካራባኦ ካፕ 22 ፔናልቲ ነው የመቱት። 11ኛውን ሊቨርፑሎች ያስቆጥሩ 11ኛውን ቼልሲዎች ስተው በ22 ፍጹም ቁጣት ተለያዩ። ሲሚካስ የመጨረሻውን ባንኮኮ ሮበርሰን አመስቲ በዌምብሊ አሁን የቀዩ ጭስ ተራ ነው። ስቴዲየም ቀይ ጭስ ሞላው። ግን ታሪክ ነው። ከ2001 የውድድር ዘመን ወዲህ ሊቨርፑል እንግዲህ ኤፍኤ ካፑንም የሊግ ዋንጫውንም በማሸነፍ ከጀራል ሁዬ ቡድን ወዲህ ሌላ ታሪክ ሰርቷል። ቻምፒየንስ ሊግ ከፊታቸው አለ። የፕሪሚየር ሊግ ጉዳይ አለ የለትም። አሁንም የኳድራፑል ነገር የአራት ዋንጫ ጉዳይ አለ። በህይወት አለ። ቀደም እንደገለጽ ነው ለአራት ሄደ ሶስት ማግኘት ኪሳራ ነው። ሶስት አስደናቂ ነው። አስደናቂ ነው። ለፍጻሜ እኮ ደርሰሃል። አንድ ጨዋታ እስኪቀር ድረስ ሄዳ ሊቨርፑሎች ደስታቸውን ቀዩ ሮኬት ቀዩ ተቀጣጣይ ጭስ በሜዳ ላይ እየተወረወረ ነው የሚገኘው። የዋንጫውን ስነ ስርዓት የሜዳውን ስነ ስርዓት አብረን ነው እየተከታተል ወደ እናንተ ብናደርሰው። ለጀርገን ክሉብ የመጀመሪያ ፍጻሜ የኤፍኤ ካፕ ጨዋታቸው ነው። የመጀመሪያው ዋንጫቸው ነው። ለቶማስ ቱሄል ግን 2020 2021 2022 በመደዳ 3 ጊዜ ለፍጻሜ ደርሶ የተሸነፈ የመጀመሪያው ቼልሲ ክለብ ነው። የመጀመሪያ ቻምፒየንስ ሊግ ዋንጫን ከሊቨርፑል ጋር ሲያሸንፉ በተከታታይ 6 የተለያዩ የፍጻሜ ጨዋታዎች ላይ ደርሰው ዋንጫ ያዩ ዋንጫ ፊት የሚያፍሩ አሰልጣኝ ይባሉ ነበር መስል። ከዛ በኋላ ደግሞ የፍጻሜ ጨዋታዎች ላይ ነው አይምሪ ሆኗል። ዩርገን ክሎፕ ግን በሊቨርፑል እነተም የሊቨርፑል ደጋፊዎች ኢማጂን ቢንግ አስ የሚሉት እኛን መሆን እስቲ አስቡት የሚሉት አሁን ለተቃራኒ ደጋፊዎች ለሌሎች ደጋፊዎች ሁሉ ሊቨርፑል ደጋፊ መሆን የሚያሰኝበት ሰዓት ነው አሁን። በሁሉ ነገር ቀና ቀና አርጓቸዋል መስሴ። ዛሬም በፈታኝ ጨዋታ በፈታኝ ስልህ ምንም ጎልም ቢባለባትና በመለያ ፍጹም ቅጣት ምት 5-5 ላይ ምን በወሳኝ ሰዓት ወሳኝ ተጫዋቻቸው በሳተበት ሰዓትም ሊቨርፑል አሸንፎ ወጥቷል። አሁንም የዋንጫ ባለቤት ሆኗል። ይሄ ሌላ ታሪክ ነው። ሌላ ታሪክ ነው። አራት ዋንጫ ሄደ። አው ሊቨርፑል ክሉብ አሁን ያቀፉ የሚስሟቸው የክብና ስታፍ ሴቶቹን የክብና ቡድን አባላት ነው። ሁለት ተጫዋቾች ዛሬ ጀግና ናቸው መስቴ። በመለያ ምቱ አሊሰን ቤከር እና ሲሚካስ። አው አሊሰን ነው ነፍስ የዘራበት እድሉን እንጂ አንድ በሆነበት መለያ ምት ላይ መሳት የለብህም ፈጽሞ ፈጽሞ። 5-5 እንኳን እድል ይሰጣል። የቡድኖቹ ተጫዋቾች የሊቨርፑል ተጫዋቾች ሲሚካስ ሊመታ ሲል ግማሹ ቁጥጥ ብሎ ግማሹ ቆሞ ግማሹ ተቃቅፎ እየጸለዩ ነበር። ዘመመንት ጎሉ እንደተቆጠረ ግን ያው ክሉብ ራሳቸው ቀድሞው ነው የገቡት ከተጫዋቾቹ ቀድሞው ነው የደረሱት። ክሉብ ከኋላ ተነስተው ከፊት የደረሰው ከበሬው ከፊት ፈረሱ ደረሰ። ይሄኛው አራሯጣቸው ታስተውሳለህ? ከኤቨርተን ጋር የመጨረሻ ጨዋታ ሲደረግ ጨዋታው ሳይጠናቀቅ ሮጠው የገቡት እና ግብ ጠባቂ ከአሊሰን ጋር ግን ሲሚካስ በስብስብ ውስጥ ያለውን ተወዳጅነትም ያሳያል መስሎኝ። ስለዚህ ግሪካይ ብዙ አላወራንም እስከዛሬ። ምክንያቱም የሮበርትሰን ውጤታማነት ሸፍኖት ቆይቷል። ግን ተቀይሮ በገባ ቁጥር ወይ ደግሞ ሮበርትሰን ተጣዋቂ
ጥያቄው ነው ወይ ተጎርቶ እሱ በ11 ውስጥ ጨዋታ በጀመረበት ጊዜ ሁሉ ከሱ የሚጠበቀውን ስራ ሲሰራና ያለን ጥሩ ተቀያሪ ነው። ተቀያሪ ብቻ ሳይሆን በተቀያሪና በቋሚ ማከል ምታስቀምጠው አይነት ተጫዋች ነው። ዛሬ ደግሞ የራሱን ታሪክ ሰራ። በሊቨርፑል ትልቅ አሻራ ነው፣ ደማቅ አሻራ ያሳረፈው ለርሱም ለቀጣይ ጨዋታዎቹ ለቀጣዮቹ አመታትም በሊቨርፑል ለሚኖረው ህይወትም ትልቅ መነሳሻ ነው መስሎኝ። በስብስብ ውስጥ አነባለሁ አንዳንድ ከዛ በኋላ የተጻፉ መጽሐፍት ላይም ሌሎች ቃለ ምልልሶች ላይም ስለርሱ ጥሩ ነገሮች ይስማል። ከተጫዋቾች ጋር ባለው መግባባት ካሰልጣኞቹ ጋር ባለው እና ይሄን ነው የሚያሳየው። አሁን እሱ የመጨረሻውን ጎል ካስቆጠረ በኋላ እንደ ቡድን ሁሉም ሊደሰት ይችላል። ግን አይነት አለ አይደለ? መቼም ብዙም የማትወደው ተጫዋችን እንኳን አታረጉ። ብዙም የማትወደው ተጫዋች እንደዚህ ነው እሱ ስለሆነ በጣም እንደተደሰቱ ይታያል። ሴዛር አዝብሊኬታ ሊዩ ሜሰን ማውንት ሁለቱም ስተዋል። በቼልሲ በኩል ድል ኖሯቸው አምስተኛው ወሳኝ ሰዓት ደግሞ በሊቨርፑል በኩል ሳዲዮ ማኔ ስተዋል። ደካማ ፔናልቲ ነበረ የመታው። እዚህ ኢያን ራሽ እና ኬኒ ዳግሊሽ ቁጭ ብለው ይህን ጨዋታ እየታደሙ ይገኙ ነበር። ጎሉ እንደተቆጠረ ከመቀመጫቸው ተነስተው እያጨበጨቡ ደስታቸውን ገልጸዋል። የሊቨርፑል ደጋፊዎች ከሜዳቸው አልወጡም። ገና ሶስት ሰዓት የሚፈጀውን ከለንደን ሊቨርፑል የሚሄደውን ባቡር ለመያዝም አልጓጉም። አዎ ክሉፕ የሚታወቁበትን ትሬድማርካቸውን አሉ እንደኮሱሉና እጃቸውን ወደ ደጋፊው በርካታ ተከታታይ ሪቺቶችን ይዟል። ሜሰን ማውንት የመጨረሻውን ፔናልቲ ነው የሳተው። ያ የቼልሲ ልጅ ነው መስቲ አካዳሚ ውጤት ነው። ህመሙ በደንብ ይሰማዋል። እውነት ነው። አዎ ክሎፕ በጣም ደስታቸው መቆጣጠር አቅቷቸው ይጋባል። የክሎፕ ስሜት ወደ ደጋፊው ይጋባል። አዎ በእውነት ሁሌም ሀውልት ሊቀረጽላቸው በስታዲየሙ የሚገባ ሰው ናቸው ብሏቸው ስቴቨን ጀራርድ በአንድ ወቅት ሲገልጽ እንኳን ገና ላይ አይነት ስሜት ብለዋል። ግን ምን ጥያቄ አለው መሲ? አሁን በነ ቦፔስሌ እንደነ ቦፔስሌ የቻምፒየንስ ሊግን አራት ጊዜ ሶስት ጊዜ እንደዚህ ያሸንፉ እንጂ ደጋግመው ያሸንፉ እንጂ የቻምፒየንስ ሊግ አሸናፊነት እንደገና ደግሞ የፍጻሜ ተጋጣሚነት ሁለት ቢያንስ አንዱ ገና አለየም። ወደ ፕሪሚየር ሊግ መለሱት። ይሄው ዋንጫዎችንም ያሸንፋሉ ያሉት በነ ፔስሌ ዳልግሊሽ በነርሱ ደረጃ በዛ ተርታ መስተለፍ የሚችሉ አሰልጣኝ መሆናቸውን አሳይቷል። አሁን የዘመኑ ከቆዩበት አንጻር በተለይ ሲታይ ወዲያውኑ በጣም ምንም አሁን ከዚህ ተጨማሪ ሌላ ለማረጋገጫ ሌላ ዋንጫ የሚያስፈልጋቸው አይመስለኝም። የቁጥር ጉዳይ ካልሆነ በስተቀር ብዙ ቆይቷል። እነ ፔስሌ ብዙ ቆይተው ያስመዘገቡት የዋንጫ ብዛት አለ። እሱ ታሳቢ ከተደረገ ክሎፕ በቆዩበት ልክ ፈተናውን ከሚገባው በላይ አልፈዋል። ከሚገባቸው በላይ ሊቨርፑልን እንደ ቡድንም እንደ ክለብም እንዲያድግ እንዲገዝፍ ነው ያደረጉት። በእንግሊዝ እግር ኳስ ላይ ያሉት አሁን ልዕለ ሀያላን የምትላቸው ሁለት ቡድኖች መካከል ሊቨርፑልን ጨምረውታል። ማንቸስተር ሲቲ ሊቨርፑል፣ አሁን ማንቸስተር ሲቲ ሊቨርፑል። ምንድን ነው የምትፈልገው ከዚህ በላይ? ሲቲ አምና ሲቲ ካቻምና ሊቨርፑል ወይ ልዕለ ሀያል እኮ አልኩ። ከሀያላንም በላይ ልዕለ ሀያላን የምትላቸው ሶቪየት አሜሪካ አይነት ሱፐር እንደዛ አይነት ደረጃ ላይ አስቀምጠውታል። የሚቀጥለው የውድድር ዘመን አሳልፈን አሁን አርቀን ከተመለከትን ይሄ ሊቨርፑል ቡድን እኮ አልጨረሰም ዑደቱን፣ ገና ይቀጥላል መሰለኝ። ገና ስብስቡም ተሻሽሎ ሌላ መልክ ይዞ እንደ ዲያስ አይነቱን እንደ ኮናቴ አይነቱን ያስገባ አይቀርም። አሁን ኤርሊንግ ሃላንድን ማንቸስተር ሲቲ አመጣ። ተፎካካሪዎቹም እነ ማንቸስተር ዩናይትድ፣ ሊቨርፑልም ክረምት ላይ ራሳቸውን በይበልጥ ማጠናከራቸው አይቀርም። በአንድም በሁለትም ተጫዋች ቢሆን ግን ይሄ ቡድን ግን እንደነ ማንቸስተር ዩናይትድ ብዙ ስራ አይጠይቅም። የበለጠ ለማጠናከር ጥቂት ቀዳዳዎችን መድፈን ብቻ ነው የሚያስፈልገው። እና እዚህ ደረጃ ላይ ያስቀመጠው ማን ነው? አሁን ቡድኑን እየመራ ማናጀሩ የርገን ክሎፕ ናቸው። ከዛ በኋላ ነው ስለ ረዳቶቹ ስለ ባክሩም ስታፉ የምናስበው። እና እሳቸው ማኔጅ የሚያደርጉት ይሄ ስታፍ ግን አስደናቂ ስራ ነው እየሰራ የሚገኘው።
ሌላ ትልቅ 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 ደማቅ አሻራ ኤፍኤ ካፕ ካለው የ150 እኛ ታሪክ ማይልስቶን አንጻርም ይሄንን ማየት ያስፈልጋል መስ የመጀመሪያው ጀርመናዊ የክለብ አሰልጣኝ ኤፍኤ ካፕን ያነሱ ጀርገን ክሉፕ የ54 አመቱ አሰልጣኝ ሪሊ በስታዲየሙ ያለው ሉካኩ ሲሚካስ የመጨረሻው ሰባተኛውን የመለያ ምት ሲያስቆጥር እንዴት አንገቱን እንደደፋ የሚያሳይ ይሄ ዋንጫ ፍጻሜ ቡድኑ ቼልሲ ማጣቱ ብቻ ሳይሆን ይሄ የውድድር ዘመን ለሉካኩ ጨለማ ነበር መስ በትችት ላይ የተደራረበበት ገንዘቡ ከብዶት ደስታቸውን ከደጋፊው ጋር እየገለጹ ይገኛሉ ሜዳሊያዎች እየገቡ ይገኛሉ ሜዳሊያዎች በስትጥቅ ስነ ስርዓት እየገቡ ነው ሴዛር አዝብሊኬቶ ነበር ካሲ ጠፍቶ ነበር ከሳተ በኋላ ፔናልቲው ባ አዝብሊኬታ እንትን ውስጥ አይገባም ነበር ምስል ውስጥ እየገባል ነበርም አሁን መጣ አምበል ነው ሁለተኛ የወጣው የቼልሲ ቡድን የኤፍኤ ካፕ ሁለተኛነቱን የብር ሜዳሊያ ለማጥለቅ እየገቡ ይገኛሉ መጀመሪያው ውድድሩን የመሩት አልቢትሮች እንደዚሁ ቦታ ቦታቸውን ይዘው ሽልማታቸውን ለመውሰድ ከለቱ የክብር እንግዳ እጅ ዋንጫ ሽልማቱንም ስጦታውንም ሜዳሊያውንም ለማጥለቅ ጥረት እያደረጉ ይገኛሉ በነገራችን ላይ ይህንን የ150ኛውን ክብረ በዓል ሜዳሊያ የተቀረጸው በታዋቂው አንጥረኛ ቶማስ ሊቴ የተሰራ ነው 150 ነጥቦች አሉት ምክንያቱም 150ኛውን ለማሳየት እንዲሁም ደግሞ የዌምብሌ ቅስት የዌምብሌ አርክም አለበት በታሪክ ትልቁ የኤፍኤ ካፕ ሜዳሊያ ነው ክሪክ ፓውሰን አልቢትሩ ከሜዳሊያቸውን ከሎን ዊሊያም እጅ ላይ ተቀብለው እያለፉ ይገኛሉ የእሳቸው እና የረዳቶቻቸው የዳን ኩክ ኤድዋርድ ስማርት ዴቪድ ኩት እና የፖል ቲርኒ እንደተጠናቀቀ የቼልሲ ተጫዋቾች እየገቡ ይገኛሉ የብር ሜዳሊያ ሁለተኛ የኤፍኤ ካፕ ቡድን ቼልሲ ነው እናም ሴዛር አስፕሊኬታ ፍጹም ቅጣት ምቱን የሳተው አዝብሊኬታ መጀመሪያ ሄደ ወሰደ ከዛ በኋላ ኬፓ አሎንሶ ንጎሎ ካንቴ ዚያች ሩዲገር አየዶ ነው ተጫዋቾቹ ሜዳሊያዎችን እያደረጉ በክብር እንግዶቹ ዌምብሌ ላይ እያለፉ ይገኛሉ የ150 ታሪክ አመት ታሪክ ያለው ኤፍኤ ካፕ በ2022 በሊቨርፑል አሸናፊነት ተጠናቋል ሊቨርፑል ከተመሰረተ 129 አመት ሞልቶታል በ1892 ነው የተመሰረተው ቼልሲ ደግሞ 117 አመት ብቻ ነው ያለው በ1905 ነው ቼልሲ ሁለቱም ከመመስረታቸው በፊት ኤፍኤ ካፕ ነበር ያንን ታሪክ ነው 150 አመት የሚባለው መስሎኝ ጥንታይ ስለሆነ 129 አመት ሊቨርፑል 117 አመት ቼልሲ 1905 ነው ቼልሲ 19ኛው ክፍለ ዘመን ከገባ ነው አብዛኛዎቹ እንግሊዝ ክለቦች 18ኛው አጋማሽ ወይ መጨረሻ ላይ ያሉ ናቸው ቶማስ ቱሄል ማሪና ግራኖቭስካያ መስሎኝ የሮማን አብራሞቪች ቀኝ እጅ የሚባሉት የቼልሲን አስተዳደር ቀጥ አድርገው ያዙት ወይዘሮ ያው በሐምራዊ ኮት ይታያሉ አጠገብ ደግሞ ብሩስ ባክ ሊቀመንበሩ አሁን አዲሱ ባለቤት ከሁለቱ ሰዎች ጋር አዲስ ድርድር አዲሱ ይቀጥሉ አይቀጥሉ በሚል ሰዎች ጋር እየተነጋገሩ ግራኖቭስካያ እንኳን ይቀጥሉ አይመስለኝም ብሩስ ባክ እንኳን መስ እንግሊዛዊ ናቸው ግራኖቭስካያ ግን አይደሉም አብራሞቪች ጋር ነበር የአብራሞቪች የቢዝነስ አማካሪ የቢዝነስ አብሯቸው ካናዳዊ ራሻዊ ናቸው መስ ሁለቱንም ግን ቼልሲን በመጨረሻዎቹ የአብራሞቪች ዘመናት ባስደናቂ አስተዳደር ውስጥ እንዲሆንና ባስደናቂ እጅ ላይ እንዲገኝ እና ደግሞ አትራፊም እንዲሆን ወጣት ተጫዋቾችን በብዛት እንዲያፈራ ያስቻሉ ትልቅ አስተዳዳሪ ናቸው መስ በነገራችን ላይ የሊቨርፑል ክለብ አሁን የወርቅ ሜዳሊያውን ለማጥለቅ ወደ ክብር እንግዶቹ እየተንደረደረ ይገኛል በጀርገን ክሉፕ ባሰልጣኙ ፊት መሪነት እየደነ የዌምብሌ
የዝግጅት ክፍል መሪ የሆነችው ሴት ግን እየመራቻቸው እሷ እየመራቻቸው ፕሮቶኮል ወደ ሉል ዊሊያም ኤልሰን ተማሪኛው ወደ ፕሮቶኮሏ እየመራቻቸው ትገኛለች። ክሎፕ ቀድመዋል። ቀጣይ ሁለቱ ተጫዋቾች ከፊታቸው አሉ። ሉል ዊሊያም የወርቅ ሜዳሊያውን አዎ ክሎፕ ናቸው። ኮፍያቸውን አውልቀው ነው የሚወስድ ትገኛ ነኝ። በዚህ ጭንቅላታቸው ላይ ኮፍያ ተጨምሮ ሜዳሊያው ሊገባ ይችላል ወይ የሚለው እናያለን። ደስታው በጣም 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 ትልቅ ነው። ቀዮቹ ማነው ሊቨርፑል በጀምስ ሚለር እየጨፈረ ነው የገባው። አሊሰን ቤከር በእውነት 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 የዛሬው ውጤት ምስጋና እንስጥካለን። ከሁለት የመለያ ምቶቹ ከማዳኑ በፊት ወደ መለያ ምት እንዲደረደሩ ያደረጋቸው አዎ ሳዲዮ ማኒ የሴኔጋል ብሔራዊ ቡድን የሴኔጋል ብሔራዊ አርማ የሆነው ባንዲራውን ነው አንገቱ ላይ አረንጓዴ ቢጫ ቀይ ያለው ኦልሞስት አዎ ገቡ ገቡ። ክሎፕ ናቸው። ክሎፕ ቀድመው ገብተው ሁሉንም እየጨበጡ ወደ ሽልማቱ ሰገነት ላይ እየገቡ ይገኛሉ። ሚለር ሮበርትሰን ማኔ ሞሳላህ መጥቷል ቱታውን አድርጓል። በርግጥ ያራሽና ኬኒ ዳግሊሽ እየተመለከቱ ደስታቸውን እየገለጹ ይገኛሉ። ያቁታል ጣዕሙን የዋንጫ አሸናፊነት ምን እንደሆነ መስል ከዚሁ ከሊቨርፑል ጋር በዚሁ ቀይ ማሊያ ይኸው ዌምብሊም ቀይ ጭስ ቀይ ወንበር ድሉም የቀይ ሪባኑም ቀይ ዛሬ የቀዮች ምሽት ሆኗል። ሄንደርሰን በመጨረሻው ወደ ሰገነቱ መጣ። አምበሉ ሄንዶ የ31 ዓመቱ ጆርዳን ሄንደርሰን እንግሊዛዊው አሁን ዋንጫውን ለሄንዶ መጨረሻ ላይ ነው ያለው። ሄንደርሰን ሜዳሊያውን እያጠለቁ ነው። ሉል ዊሊያም አዎ አሁን ጆንስን ያደረጉለት እንደዚሁም ደግሞ ጎሜዝ ተከትሎ መጥቷል። ጆ ጎሜዝ የ4 ዓመቱ እንግሊዛዊ እያንዳንዱ የወርቅ ሜዳሊያ እያጠለቁ ነው። በመጨረሻ ዋንጫውን የሚያነሳው የመጨረሻው ሰው አምበላቸው የ31 ዓመቱ በጨዋታው ፍጹም ብቃቱን ፍጹም እስከ መጨረሻው አካላዊ ብቃቱ ሳይዝል ሳይደክም በነበረበት ቁመናና ቅርስ ጨዋታውን መጨረስ የቻለው የመሃል ሜዳው ጀግና ጆርዳን ሄንደርሰን ሄንዶ ዋንጫውን ለመውሰድ ከጫፍ ደርሷል። ቲያጎ አልካንትራ እንዴት ትዕቢተኛ ነገር ነው! እናት ንጉሱን ሲጨብጥ ማንደሆን አይቶ በእውነት ጣት ሁሉ ይገባቸው ነበር። በእውነት አይነት ትዕቢተኛ ነው። አዎ ዌምብሌ ላይ ጨዋታው ተፈጽሞ 30 ደቂቃ 0-0 90 ደቂቃ 0-0 120 ደቂቃ ባዶ ለባዶ አለቀና በመለያ ምት 7-7 መጥተው ሊቨርፑል 6-5 አሸነፈ። ሄንደርሰን ከሉል ዊሊያም እጅ ዋንጫውን ሊወስድ ነው። ሄንዶ ተረክቧል ግን አላነሳውም። ይዞታል ግን ወደ ላይ ከፍ አድርጎ ከደጋፊው ጋር ደስታውን ለመለወጥ ወደ ታች ዝቅ አለ። እነሱ እጃቸውን አርገበገቡ። የ2022 የኤፍኤ ካፕ ዋንጫ አሸናፊ ሊቨርፑል ክሉብ የመጀመሪያ ዋንጫቸው ወሰደ። ኢንስትራክተር የመጀመሪያ ኤፍኤ ካፓቸው ኢንስትራክተር ምንም ነገር የለም። ጨዋታ ላይ ዳኝነትን በተመለከተ ተጽዕኖ ያደረገ ነገር አላገኘንም፣ ወይም ደግሞ ለዚህ ውጤት እዚህ መድረስ ዳኛው እንዲህ ባያደረገው ኖሮ የምንለውም ነገር አላገኘንም። ስለዚህ ዳኛውን 8 ነጥብ ነው የሰጠኋቸው። 8 ነጥብ ይህ ነው የሚባል የጎላ ቢጫ እንኳን አንድ ወር ሁለት አንድ ነው ሁለ ቢጫ አንድ ነው ያየ ነው። አብራችሁን በሱሪ እንደ ጨዋታው ለማለ በስፋት ከሲ እንኳን ደስ አለ መጀመሪያ ብዙ አጨበጨበ እኮ ቅድም አጨበጨበ ወደ ታች እንደ ክሎፕ እንደ ንጉሱ አጎንብሶ ነበር እኮ። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው።